ምን ያህልስ ግዜ ቆየ? እስር ቤት በጣም ተባር ነው የቆየው። ሰክሹአሊ ትንሽ ግዜ ነው ለኦልሞስት ለ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናላችሁ ክብራትና ክብራን ውድ የሚፍታ ኪ ቤተሰቦች እንደምናላችሁ። እንግዲህ ከረጅም መጠፋት ጊዜ በኋላ ተመልሰናል። ዛሬ ለምን ተመለስኩኝ ለምን ጠፋሁ የሚለውን ነገር እንግዲህ ሚፍታ የተለያዩ ጥያቄዎችን አዘጋጅቷል። እነሱን ጥያቄዎች እንሻላ ተመልሳለሁ። ወደ መጀመሪያው ጥያቄ እናልፋለን። አዲስ የሆናችሁ ካላችሁ ሰብስክራይብ ማድረግ እንዳትረሱ። ይመስላል ሬድዋን ከስንት ጊዜ በኋላ ተመለስክ? በጣም ቆይተሃል። በጣም ከአመት በኋላ እስር ቤት ቆይተሃል። እኔ እንግዲህ እስር ቤት የነበረን ሁኔታ በተመለከተ የጠፋበት ምክንያት በተመለከተ ስለ አባት ደብረብርሀን ላይ የደረሰባቸው ምንድን ነው እነዚህን በተመለከተ በተከታታይ ጥያቄዎችን አዘጋጅቼልሃለሁ። እነሱ ጠይቃል ፈቃደኛ ነህ? ኦኬ፣ ወደ መጀመሪያው ጥያቄ እናቅና። የመጀመሪያው ጥያቄ ከጁኔድ እና ከኔ ጋር ወደ አዲስ አበባ ከገባህ በኋላ በተለይም ቤት ከተከራየ በኋላ ለረጅም ጊዜ ጠፍተሃል። ከዩቲዩብም ላይ ከቻናል ላይ ማለት ነው። ለመጥፋት ምክንያቷ ማናት? እንደዚሁም ስለ ሙና አንዳንድ ነገር በለን። ብዙ ጊዜ ሙና ጋር ነው የተላለ ብዬ። አዲስ አበባ በጣም ከባድ ነው። እንደሚታሰበው አይደለም ሁሉም ነገር። ስራ ለመስራት ወር ደግሞ ከጓደኞች ጋር ለመገናኘት እንደፈለግ ነው አይመቻችም። እኔ ጋር ደግሞ ያው አንዳንድ ነገሮች የሚያስተካክልኩኝ ነበረ ማለት ነው። ቤት ምናምን እያስተካክልኩ ነበር ቤተሰብ ጋር ያሉትን ነገሮች ፋሚሊ ምናምን እዚሁ ናቸው እና አንዳንድ ነገሮችን ለማስተካከል የሞከርኩ ነበር። እንደዚሁ ደግሞ ለእኔም ለስራ ስቱዲዮ ለመስራት ግዛዙ እቃዎች እንደዚሁ ደግሞ የሚሰሩ ስራዎች ነበሩ። በቃ እነሱን አስተካክላለሁ ብዬ በዛ ስል ነው የጠፋሁት። ከፋሚሊ ጋር ከነሙና ጋር ከነሽቶሽ ጋር ኦኬ። ሙና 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 ማናት ሙና? ሙኔ ጋር እንደዚሁ ሷጋም ራሱ በጣም ተጠፋፍተናል። አክስቴ ይቻሉ ለሙን አሉ እነሱ ጋር በሁሉም ማለት ይቻላል። እነ ሚፍታ ጋር እነ ጁዲጋ በቃ ፋሚሊ ጋር ማለት ይቻላል ሙሉ አጠቃላይ በጣም ተጠፋፍቻለሁ በጣም ማለት ነው። የሚገርማችሁ ነገር ዛሬ ሰወጣ ከረዥም ጊዜ በኋላ ነው የወጣሁት። እንደው እባክህ እባክህ ጁኔድ በዚህ ይደውላል በዚህ ሚፍታ ይደውላል እባክህ እባክህ ውጣ ምንድነው ምናምን ነገር ጋር ጓስ ይሉብኝ ነው እንግዲህ ዛሬ ከቤት የወጣው ወጣት ማለት ነው። ያ ወጣት እንግዲህ ያው ኦኬ። ወደ ሁለተኛው ጥያቄ ላምራ። ሁለተኛው ጥያቄ ለበርካታ ቀናት በተለይም ከእንትና ከሐረርና ከድሬዳዋ ወደ አዲስ አበባ ከመጣን በኋላ አባትህ ጋር ተለያይተህ ነበር። ስልክም አባትህን አግኝታችሁ አታውቁም ነበረ። አሁን አባትህ ወደ አንተ ወደ አዲስ አበባ መጥተዋል? ኦኬ። አሁን ወደ አዲስ አበባ መጥተው በሰላም ካሉ ከዚህ በፊት ከደሴ እስከ ደብረብርሀን የነበረው ሁኔታ ምን ይመስላል? በተለይም ደብረብርሀን ላይ ከባድ ችግር ገጥሟቸው እንደነበር ስታወያየ ነበረ እና ከደሴ እስከ ደብረብርሀን ያለውን ሁኔታ በቅድሚያ ነግረን ከዛ በኋላ ደብረብርሀን ላይስ ምን ገጠማቸው? እንዴትስ እዚህ ገቡ? የነበረው ጉዞ በእግር በመኪና ምን ይመስላል? ሙሉ ነገር ኦኬ። እሺ፣ ያው እንግዲህ እንደሚታወቀው አሁን ያለው እኛ አካባቢ ጋር ወደ ደሴ ኮምቦልሻ በአጠቃላይ ሰሜን ወሎ እና ደቡብ ወሎ አካባቢ ላይ ያልተረጋጋ አካባቢ ነው። በጣም ረብሻ ያለበት አካባቢ ነው እና ከችግሩ አንጻር ያው ሁሉም ሰው ወደዚህ ወደ ደብረ ብርሀን ወደ ኮምቦልሻ ወደ አዲስ አበባ የሚመጣው እንግዲህ ሙቭ እያደረገ ነበር የሚገኘው በሰዓቱ። ያ ነገር ሲፈጠር ያው እኛ አካባቢ ጋር እኛ ከምንኖርበት ጋር ደሴ ጋር ችግሩ ሲደርስ ማለት ነው እነማማ እና ደግሞ እናክስቲ ወንድሞቼ ቀድመው ነበረ የወጡት ማለት ነው። ፋዘር ግን አንዳንድ ነገሮችን ለማስተካከል ወደኋላ ቀርቶ ነበር። እሱ ልክ በቀረበት ቀን መኪና ደግሞ ትራንስፖርት እንዳለ ቆመ ማለት ነው። ስለዚህ እሱ ነገር ሲቆም ያለው አማራጭ በእግር መጠቀም ነው። ከደሴ እስከ ኮምቦልሻ አረጉ እንግዲህ ጠመዝማዛ መንገድ ነው። በእግር ሄደው አክቹአሊ በጣም ቅርብ ነው፣ ግን በእግር ደግሞ ሲሆን በጣም ይከብዳል። ያው አባቴ ነው። እኛ ብንሆን ወጣቶች ነን፣ ስፖርት ነን፣ ዱብ ዱብ እያልን እንመጣ ነበር፣ ግን አባቴ ነው እና ትንሻው ይከብደዋል። እንደምንም ብሎ መጣ ኮምቦልሻ ድረስ ማለት ነው። ከዛ በኋላ ደግሞ እንግዲህ ያለው በጣም እጅግ በጣም ከባድ ነበር። ኢቨን እሱ ራሱ
ሲነግረኝ ላይክ እስከ ማልቀስ ደረጃ ይደርስ ነበር። ከኮምቦልሻ ወደ አዲስ አበባ ተወረሙ ወደ ደብረብርሀን ለመምጣት 3 ቀን ሙሉ አራቀድ ሙሉ ነው እንግዲህ የፈጀባቸው ማለት ነው። ቀጥታ እንዳይመጡ መንገድ ተዘጋግቷል። መሃል ላይም እንደዚህ ወረብሻ ምናምን ነገር አለና ስለዚህ ዞረው ነበር መምጣት የነበረባቸው። አጋጣሚ ሆኖ ደግሞ ሲዞሩ ዝናብ ጭጋግ ነበርና መኪናው መተላለፍ አይችልም። መሃል ላይ እንግል ላይ እቆማለባቸው ማደር አለባቸው። በቃ በጣም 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 አስቸጋሪ አስቸጋሪ ጊዜ ነበር በጣም ማለት ነው። ይሄን ራሱ ሲነገረኝ አባቴ በቃ በጣም እንትን ይያለ ነው። ኤኒዌይ ካራከን በኋላ በሰላ ደብረብርሀን በጣም በሰላሙ ሰዓት በጣም ቅርብ መንገድ ነው 5 ሰዓት ነው። ከዛ የሚያልፍ ነገር አይመስለኝም 5 ሰዓቱን መንገድ ባራቅ ነው ማለት ነው። እንግዲህ ዞረው ከዛ ብለው ነው ደብረብርሀን ላይ ሳ ማታ አሁን ስለተኝሽ በጣም ወደ አዲስ አበባ ለማለፍ ሞክረው ነበረ። ባቲ ብቻ ሳይሆኑ በጣም ብዙ ሰዎች ነበሩና ባለው እንትን አገቡም ተባለና ታገዱ። ስለዚህ ደብረብርሀን ላይ ለረጅም ጊዜ ተቀመጠ ማለት ነው። ያው ሆቴል እዛ አካባቢ ነበረ ተቀመጠው። በጣም አስቸጋሪ ነበር ቅዝቃዜ ያለ። በዛ ላይ ደግሞ ያው ልብስ በቂ ልብስ አልያዘም ነበረ። ብርድ በጣም ብርድ ነበረ። ከዛ ውጭ ደግሞ ካለው ደግሞ እንትጋ የሰሜን ወሎ ሰው ወሎ የደቡብ ወሎ ሰው እዛ አካባቢ ሊቀመጥ ብዙ አይፈለግም። ጫና ነበረው። ብቻ ያው ብዙ የማይመች ነገር ነበረው እና በመሀል እንደዚሁ ኔትወርክ ምናምን ሲቆራረጥ ነበር። በጣም አስቸጋሪ ነበር። እነ ሚፍታህ ጋር ነጅዲ ጋር በቃ ጨንቆን ስናወራ ነበር ማለት ነው። በዛ እንደምንም በቃ በዱአ እንደምንም ተብሎ ባለፈው በሌሊት ጉዞ ተጉዘው ማለት ነው ከሌሎች ወንድሞቹ ጋር ይመጣ ችሏል ማለት ነው። አልሐምዱሊላህ አባቴ ያው እኛ ጋር ያለው ስለዚህ ሙሉ ቤተሰቡ እዚህ ጋር ተሰብስቦ ማለት ነው። ትንሽ ቤተሰቡ ቀርቦ አልሐምዱሊላህ። ኦኬ አባቴ እንኳን በሰላም ወደ አዲስ አበባ መጡ እላለሁኝ። እንኳንም ያንን ቻሌንጅ አልፈው በሰላም ተገናኛችሁ። ቀጣይ ጥያቄ የሚሆነው ደግሞ ባለፈው ታስረህ ነበር፣ እስር ቤት ሁሉ አድረህ ነበር፣ እስር ቤት ቆይተህ ነበር። በዚያውም እኛ በዛ ምክንያት የጠፋ መስሎን ነበር። እስር ቤት ከታሰርክ በኋላ ጭራሽ ስልክ አይሰራም፣ ስልክ አታነሳም፣ ግራ ገብቶ ነበር። ይህ ልጅ ሁለተኛ ታሰረ እስከ ማለት ደርሰን ነበር። እና ባለፈው የታሰርከው በምን ምክንያት ነው? ምን ያህልስ ጊዜ ቆየ? እስር ቤት በጣም ከባድ ነው የቆየው። ሰክሽዋሊ ትንሽ ጊዜ ነው ለኦልሞስት ለአደርኩኝ ጠዋት ተለቀቀን ማለት ነው። ቢሆንም ግን ያ ጊዜ ለኔ በቃ አመት በሉስ ያደርነው ውጭ ላይ ነበረ። ልብስ እንደዚህ ነው በቃ የለበስነው። እጅግ በጣም ከባድ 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 ጊዜ ነበር አሳለፍነው። ምክንያቱም ብርድ ብዙ ጊዜ እኛ አሁን ደግሞ እኔ ጓደኞች የቤት ልጆች ነን እንደዚህ አይነት ነገር ማምን ነገር አናውቅምና እጅግ በጣም ከባድ ነበረ። የታሰርኩበት አጋጣሚ አሁን ካለው ወቅታዊ ሁኔታ ጀስት ወደ ቤት እየገባሁ ነበረ። ጓደኛዬም ነበርና ጀስት ወደ ቤት እየገባሁ እያለ ውሻ ይመጣና ያሮሩጣና እና እሱን ውሻ ለመሸሽ ውሻው ማለት ጠበቃዎቹ ፖሊሶቹ ጋር ነበር ሹ ጀስት ያለፈን ወደ ቤት እየገባን ነበር ጓደኛዬ ጋር ምናምን ነገርና ውሻ መጣ። እንደዚህ በገመድ የተያዘ ነው ኃይለኛ ውሻ ነውና እሱን ለመሸሽ ትንሽ እንትና ሙቭ እንዳረገን እዛ አካባቢ ሲጠብቁ የነበሩ ሰዎች መጡና ያዙ። ወቀይ መጣችሁ እንደመጣችሁ መታወቂያ ማለት ነው ያለው ከሰሜን ወሎ ነው የመጣ ነው መታወቂያ ማለት አሳየን ተፈተሽን ኖርማል ነገር ነው። ከዛ በኋላ እንደምንም ብቻ ብለው ተጋጋለ በቃ አረ ነው ሰው ማሰር ሲፈልግ የሆነ ነገር ምክንያት ይፈልግና
ፖሊሶች ተጠሩ። እዛ አካባቢ የነበረ ሰው በጣም ተሰበሰበ። ችግሩ ለምን መጣፉ ነው? ለሰሜን ብሎ ለምን መጣፉ በሚል ነው። ሌላ ምንም ምክንያት የለም። እኛም እናቀው ኢትዮጵያ ያው ሀገራችን እንደሆነች ነው። እንደፈለግን መንቀሳቀስ እንደምንችል ነበር ማሰቡ። ነገር ግን እሱ ላይ አሁን ላይ አይሰራም። አሁን ካለው እንትን ላይ አይሰራም። ብቻ በጣም ብዙ ነገር አለ። ብዙ ማውራት አልፈልግም። እስር ቤት ገባን፣ የተወሰነ ነገር ያህል ተጠየቅን እና ጠብቁ ምናምን ተባል። ጠብቁ እያሉ አሳደሯቸው። ተቀመጥን። ብርድ አለ። አዲስ አበባ በጣም ከባድ ነው። ከዛ በኋላ በጣም በቃ ወንበር ነበረ፣ ለመተኛት አይመችም ነበር። ስለዚህ ያለኝ አማራጭ ምንድነው? መሬት የሆነ ዛፍ ምናምን ነገር አየውና እዛው ግቢው ጋር ማለት ነው መሬት ላይ ተኛው። እስር ቤቱ ቤት ውስጥ አድርጓ ያሰሯቸው ዝም ብሎ ግቢ ውስጥ ነው። ሰርቪሶች አሉ። ሰርቪሱ በእስረኛ ሞልቷል ማለት ነው። በእስረኛ ሞልቷል። ውጭ ላይ አደርኩኝ። የሆነ ትራስ ነገር፣ እነዚህ ፕላስቲኮች ምናምን ነገር ፈልጌ የለበስኩት የሆነ ጃኬት ምናምን ነበርና ልክ እንደ ልብስ እሱ በቃ አፈር ላይ ተኛሁኝ ማለት ነው። ብርዱ በጣም ከባድ ብርድ ነው ወላሂ። እንጃ ማስታወስ አልፈልግም። እስር ቤት የገባኸው ለመጀመሪያ ጊዜ ነበር? ከዚህ በፊት ታስረህ አታውቅም? ከዚህ በፊት መታሰር ሳይሆን የሆነ ሰዓት እንደው በእኔ ቻናል አውርቼው ነበር፣ ፖስተር ነበር፣ ግን ብዙ አልቆየም። ቶሎ ነው እስር ቤት ማደር ምናምን የሚለው ፓርት ለመጀመሪያ ጊዜ ነው። እሺ፣ የመጨረሻው ጥያቄ የሚሆነው ለበርካታ ቀናት ስልክ ያላነሳህ ምክንያቱ ምንድን ነው? የኔንም የጁኔድንም ስልክ ማታነሳበት ምክንያት? አዎ ያው እናንተ ጋር ብቻ ሳይሆን ሙሉ ቤተሰብ ጋር ነበር ትንሽ የጠፋሁት። አላረል እንደዚህ ነው። ያን ያህል የሚጋነን እንትን ነገር የለም። ብዙ ጊዜ ቤት መውጣት አልፈልግም ካለው እንትን ማለት ነው። እና ቤተሰብ ጋር አንዴ ስለታሰርክ ያው ትምህርት ወስዳል። ቤት ጋር እየደወሉ በቃ አትውጣ እንደዚህ ያርግ ጥንቃቄ አድርግ ስለሚሉኝ በቃ ሰው ጋር ላለመገናኘት ጥረት ያው ሳርግ ነበረ። ከዛ ውጭ ነው እንደዚህ ነው የሚለው ምክንያት የለኝ። አልሐምዱሊላህ። እሺ ሬድዋን ፈቃደኛ እውነት ጥያቄዎችን ልትመልስልኝ እዚህ በመገኘት በጣም አመሰግናለሁ። መልካም ጊዜ። ክፍራለሁ ብለህ ነው አይደል እንዴ? ብሪ ነው ምጣ። የምን ብር ነው? ክፍለኝ እንዴ? ብዙ ነገር አስጨብጠኝ። እኔ ያው እንግዲህ በስተመጨረሻ የምትለው መልእክት ካለ ለተከታታዮች ማሳሰብ ትችላለህ። እንግዲህ በጣም ናፍቃችሁኛል። እኔንም እንግዲህ እንደናፈቃችሁ ተስፋ አደርጋለሁ። የሚፍታህን እንግዲህ ቻናል ሰብስክራይብ አድርጉ። አላህ ሀገራችንንም ሰላም ያርግልን። ቤተሰቦቻችሁንም እንግዲህ እናንተንም ድምጾቻችሁን የምትሰሙ ያርጋችሁ። እወዳችኋለሁ።